ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና። ሰላም ጤና ይስጥልኝ ውድና የተወደዳችሁ የዩቲዩብ ተከታታዮች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ ከብዙ ጊዜ ቆይታ በኋላ ዳግመኛ ተገናኝተናል። ዛሬ ወደ እናንተ እንድመጣ ያደረገኝ አንድ ጉዳይ ይዤላችሁ ቀርቤያለሁ። ይህንን ጉዳይ እስከ መጨረሻው ቪዲዮ ተከታትላችሁ ዛሬም እንደ ወትሮው እንደማታሳፍሩኝ ተስፋ አደርጋለሁ። እንግዲህ በጠፋውበት ሰዓት ምነው ወንድማችን በሰላም ነው ወይ ጠፋ፣ የት ሄደ ነው ብላችሁ የጠየቃችሁኝ ብዙ እህት ወንድሞቼ፣ እንዲሁም ደግሞ አባቶች አላችሁ፣ ድምፄ ሲጠፋ ደውላችሁ የጠየቃችሁኝ ማለት ነው። እግዚአብሔር አምላክ ያክብርልኝ፣ በጣም አድርጌ አመሰግናለሁ። እግዚአብሔር የት ናችሁ ብሎ እናንተም በያላችሁበት ይጠይቃችሁ ማለት እወዳለሁ። በጣም በጣም ነው የማመሰግነው። እንግዲህ ዛሬ ወደ መጣሁበት ጉዳይ አጠር አድርጌ ስገባ፣ ዛሬ ከሶስት ወር በፊት በዚህ በዩቲዩብ ቻናሌ ላይ ማለት ነው ስለ አንዲት ቤተ ክርስቲያን ከሁለት ዓመት በፊት አንድ ሰው እብድ መስሎ ገብቶ ስላቃጠላት ቤተ ክርስቲያን ከሶስት ወር በፊት እዚሁ የዩቲዩብ ቻናል ላይ ገብቼ ተናግሬ ነበር። ከዛም በኋላ ብዙ ሰዎች ከአሜሪካ፣ ከአረብ ሀገር፣ ከዱባይ፣ ከተለያየ ዓለማት ማለት ነው አቅማቸው የፈቀደውን ነገር አበርክተው እቺ ቤተ ክርስቲያን 95% በሚባል ደረጃ ተጠናቋል ማለት ነው ስራው። ይሁን እንጂ አሁን የቀረ ፊኒሽንግ ወይንም ደግሞ የኮርኔስ ስራ አናጢዎች የሚሰሩት የኮርኔስ ስራ ሲሆን፣ እንግዲህ ይሄንን ደግሞ የሚሰሩት ወይም ደግሞ የሚፈጀው ጀስት አናጢዎች የሚሰሩት ስራ እንጂ የኮርኔሱም ሁሉ ሞራሊዮ የሚባለው እንጨቱም እያንዳንዱ ፕላስቲኩም ተገዝቶ ሁሉ ነገር ሰዎች በሰዎች እርዳታ ማለት ነው ተገዝቶ ተጠናቋል። ቤተክርስቲያኒቱ ወደ መጠናቀቁ ደረጃ ላይ ደርሳለች ማለት ነው። ይሁን እንጂ ይህንን በምንሰራበት ወቅት ከአባታችን አንድ ሀሳብ ከመጣ በኋላ ሁላችሁም እንደምታውቁት ማለት ነው ከጥንት ጀምሮ የኦሪት መስዋዕት ይሰዋባት የነበረችው የጌቴሴማኔ ቅድስት ድንግል ማርያም ቤተ ክርስቲያን ቆርቆሮዋ አርጅቶ ጣራው ተቀዶ ዝናብ በሚያገባበት ሰዓት፣ ቤተ ክርስቲያኒቱ ወደ መፍረስ ባለችበት ሰዓት፣ ታቦቱ ወጥቶ በሌላ ቦታ በሚገኝበት በዚህ ሰዓት ማለት ነው ይህንን ተመልክተው አባታችን አቅሙ የሚችል ሰው ወይም ደግሞ ፍላጎት ያለው ሰው ይህንን ቤተ ክርስቲያን እንዲረዳ ብለው ባቀረቡት ጥያቄ መሰረት ይህንን ቤተ ክርስቲያን ለመርዳት 400 ቆርቆሮ ያስፈልጋል ተብሎ ከተነገረ በኋላ ባለፈው 150 ቆርቆሮ የተገዛ ሲሆን አሁን ደግሞ በተጨማሪ 150 በዚህ ሳምንት ተገዝቶ ወደዚህ ቤተ ክርስቲያን እየተወሰደ ይገኛል ማለት ነው። ይሁን እንጂ ይህንን ቤተ ክርስቲያን ወይም ደግሞ ችን ጥንታዊት ጌቴሴማኔ ቅድስት ድንግል ማርያም ቤተክርስቲያን ማለት ነው 400 ቆርቆሮውን ለመሙላት የሚቀረን 100 ቆርቆሮ ይቀረናል። እንግዲህ ግድግዳ ወይም ደግሞ ሌላ ውስጡ ላይ የሚሰራ ነገር የለም። ምክንያቱም ከጭቃና ከድንጋይ የተሰራ ስለሆነ ግድግዳው የሚፈርስ ቤተክርስቲያን አይደለም። ነገር ግን ቆርቆሮ መቀየር ስላለበት 300 ቆርቆሮ ተገዝቷል። ባለፈው 150 አሁን 150 100 ቆርቆሮች ይቀራሉ። እነዚህ 100 ቆርቆሮች ደግሞ እንዲሁ ተረባርበን እንድናስጨርሰውና እንደጀመርነው እንድንጨርሰው ከአባታችን ከትላንትና ወዲያ መልእክት ደርሶኝ ዛሬ ወደ እናንተ ለማድረስ ነው የመጣውኝ። እንግዲህ የዚች የአማናዊት ቅድስት ድንግል ማርያም ቤተ ክርስቲያን ባለፈው ማለት ነው ላይክ ጉልላቱ ከቆመ በኋላ ሁሉ ነገር ከተጠናቀቀ ማለት ይቻላል ከተሰራ በኋላ የኮርኔሱን ስራና እንዲሁም ደግሞ አንዳንድ ስራዎችን ለማጠናቀቅ እህት ወንድሞቻችን አቅማቸው የፈቀደውን ነገር አድርገዋል። ያንን ያደረጉ የኪዳነ ምሕረት ልጆች የበረከት ስራ ማህበር ለአማናዊት ቅድስት ድንግል ማርያም ቤተክርስቲያን የኮርኔስ ማሰሪያ የሚሆን 60,000 ብር አስገብተዋል። በእውነት እህት ወንድሞቻችን እግዚአብሔር አምላክ ይስጥልን፣ እግዚአብሔር ያክብርልኝ። እንዲሁም ደግሞ በአሜሪካ የሚገኙ እናቶች ለጌቴሴማኔ ማርያም ቤተክርስቲያን ቆርቆሮ የገዙ ወለተ ስላሴ ለአማናዊት ቅድስት ድንግል ማርያም ቤተክርስቲያን 50 ኩንታል ሲሚንቶ እንዲሁ አበርክተዋል ማለት ነው። እንዲሁም ወለተ ትንሣኤ ከደቡብ አፍሪካ ለአማናዊት ቅድስት ድንግል ማርያም ቤተክርስቲያን ለኮርኔስ ስራ 25,000 ብር አበርክታለች ማለት ነው።
እንዲሁም ሚስማር ምስጢረ ስላሴ፣ አምሳ ቆርቆሮ ለጌቴሰማኔ ማርያም ቤተክርስቲያን ስታስገባ፣ ለዚህም እንግዲህ ሚስማርም እንዲሁም ደግሞ የተለያዩ እቃዎችን ደግሞ ሌሎቹ ሰዎች በመቻል እንግዲህ ሙሉ በሙሉ እቃው ተገዝቷል ማለት ነው። እንዲሁም በዝርዝር ለማስረዳት ያህል አራት ሲባዛ በአምስት ሞራሊዮ እንጨት ማለት ነው፣ 480 ሲባዛ በአምሳ 24,000 ብር ሞራሊዮ የሚባለው እንጨቱ ተገዝቶበታል። እንዲሁም ፕላስቲኩ 400 ካሬ በ120 ብር 48,000 ብር ወጧል ማለት ነው። እንዲሁም የኮርኔስ ሚስማር ኩርቱ ይባላል እሱ 5 ሲባዛ በ50 200 ብር ወጪ ሲሆን፣ የኮርኔስ ሚስማር ባለ 6 15 ሲባዛ በ120 1800 ብር ወጪ ተደርጓል። ጠቅላላ ድምር 74,000 ብር ወጪ ሆኗል ማለት ነው። እንግዲህ እንደምትመለከቱት ከዚህ ጋር የአባታችን የአባ ገብረ ማርያም ዓለም ፀሐይ ስልካቸውና የእሳቸው ፊርማ ከዚህ ጋር ይገኛል ማለት ነው። ይሄ እሳቸው የላኩልኝ ደብዳቤ ነው። ይሄው እንደምትመለከቱት በኮምፒውተር የተጻፈ እሳቸው በኮምፒውተር ጽፈው እኔ ለእናንተ መልእክቱን እንዳደርስ የሰጡኝ ወረቀት ነው ማለት ነው። እንግዲህ አይናችሁ እያየ እንዴት እየሰራን እንዳለ እንግዲህ እያያችሁ ነው። አሁን አቅማችሁ የሚችል ሰዎች እባካችሁ በቻላችሁት አቅም የዚችን የጌቴሰማኒ ቅድስት ድንግል ማርያም ቤተክርስቲያንን 100 ቆርቆሮ በመግዛት በዚህ ሳምንት ማለት ነው የምትችሉ ሰዎች በዚህ ሳምንት ተጭኖ ስለሚሄድ ይህንን ማድረግ የምትችሉ ሰዎች በቻላችሁት አቅም እጃችሁን እንድትዘረጉ ለማለት እወዳለሁ። እንግዲህ የአባታችን የአባ ገብረ ማርያም ስልክ ቁጥር የምትፈልጉ ሰዎች 0911114128 ሲሆን እንዲሁም የባንክ ቁጥሩ ከዚህ ቀደም ስንጠቀም የነበረውን እንጠቀምና ነገር ግን አዲስ የተከፈተ ለአዲስ እንደዚህ መንፈሳዊ አገልግሎት ተብሎ የተከፈተ የባንክ አካውንት አለ። ነገር ግን ከዛ ይልቅ ከዚህ ቀደም የተጠቀምነውን ባንክ አካውንት ላስታውሳችሁና በዛ የምትችሉትን ይህንን 100 ቆርቆሮ ማለት ነው የምትችሉ ሰዎች ከበር እንድታደርጉት የባንክ ቁጥሩ ልድገምላችሁ። የባንክ ቁጥሩ 1013506455 እደግመዋለሁ፣ 1013506455 አንድ ሺ ስላችሁ 1000135064525 ይሄ ነው የባንክ ቁጥሩ ማለት ነው። በዚህ የምትችሉትን በመርዳት እባካችሁ ይችን ቤተ ክርስቲያን እንግዲህ ቆርቆሮዋ አልቆ ማለት ነው ታቦቱ ከማደሪያው ወጥቶ ሌላ ቦታ ነው የሚገኘው ወደ ቦታው እንዲመለስ ይችን 100 ቆርቆሮ ገዝተን ለማጠናቀቅ የአቅማችንን እናድርግ ለማለት እወዳለሁ። እግዚአብሔር አምላክ ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ። ወንድማችሁ መኳንንት ገሰ ነበርኩኝ። በሌላ ስራ ሰሞኑን እንገናኛለን። መልካም ጊዜ፣ መልካም ቆይታ። ወዳችኋለሁ፣ አከብራችኋለሁ። ቸር ሰንብቱ።
መምህር እንበሉና ቡራኬ አድርገን እናለብሳቸው እኮ እንግዲህ ይነሳቸው። የወይራ ሚካኤል ካህናት ልብሱን ልበሱልንና ላበረከቱላችሁ እናቶች ጸሎት እንድታደርጉላቸው ልበሱና ልብሱን የደረሳችሁን ጧፍ፣ ዘቢብ፣ መቀደሻ እንደደረሳችሁ ቡራኬ መርቃችሁ እንድትሄዱሽ ወደፊትም ደግሞ አስፈላጊ የሆነውን ነገር እየተነጋገር እንዲረዷችሁ ጸሎት አድርጉላቸው ለእናቶች። በጣም የሚገርመኝ እኮ ይሄ ነው። ይሄ ውስጥ ያለው የትኛው ውስጥ? ይሄ ውስጥ ይሄ ይሄ ካላይ እስከታች እኮ ስንት ሜትር ይሆናል? ይሄው የተመለከተ በቃ አፈራ ብለው ነው እንላል ማለት ነው። ይሄ ከአንድ ወጥጣው ነው። ይሄ በዛ በኩል ያለው በተለይ ውስጥ ያለው ነው የተባለ። በስመ አብ ይወጡ ወፍራው አባ ገብርኤል እንደምን?